ሰላም በዛሬው የፊልም ዳሳችን ለናስመለከታችሁ ወደድነው 28 Days Later የተሰኘ የሆረር ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር ላይክ በማድረግ እደግመዋለሁ ላይክ በማድረግ አልሰማችሁኝ መሰለኝ ላይክ በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ የሚጀምረው አክራሪ የሆኑ የእንስሳት መብት ተሟጋቾች ላብራቶሪ ውስጥ ሲገቡ ነው። ላብራቶሪው የተለያዩ ቺምፓንዚዎችን ለምርምር አስሮ አስቀምጧቸዋል። የእንስሳት ተሟጋቾቹ በአስቸኳይ እንዲፈቱ ያዛሉ። አንድ የላብራቶሪው ሰራተኛ ግን እንስሳቶቹ ሬጅ ቫይረስ በተባለ በሽታ በመበከላቸው እንደማይፈቷቸው ይናገራል። የእንስሳ መብት ተሟጋቾቹ ግን ምክሩን ሳይሰሙ መፍታት ይጀምራሉ። እንስሳቶቹም እንደተለቀቁ ወዲያውኑ በላብራቶሪ ውስጥ ያሉትን ሰዎች በኃይል እያጠቁ መበከል ይጀምራሉ። የላብራቶሪ ሰራተኛው ሊተኩስ ቢሞክርም ጊዜው በመርፈዱ እሱንም በቀላሉ ያጠቁታል። በሽታው በፍጥነት ተሟጋቾቹ ሊተላለፍና ሊቆጣጠሩት ወደማይችሉት አውሬዎች ይቀየራሉ። የፊልሙን ትዕይንት ከ28 ቀናት በኋላ ይቀየራል። ጂም የተባለ ሰው ሆስፒታል ውስጥ አልጋ ላይ ይነቃል። ከአልጋው ተነስቶ ሆስፒታሉን ሲያየው ሙሉ ለሙሉ ተበታትኖና ተመሰቃቅሎ ያገኘዋል። ስልኮች አይሰሩም። ከሆስፒታሉ እንደወጣም መላው ለንደን ተበታትኖ ያገኘዋል። ምን ተፈጥሮ እንደሆነ እስካሁን ማወቅ አልቻለም። ሰው አገኛለሁ በሚልም ከተማውን መዞር ይጀምራል። አንድ ቸርች ውስጥ ብዙ ሰዎች ተሰብስበው ያገኛል። እነሱንም ሲጣራ በተበከሉ ሰዎች መባረር ይጀምራል። ጂምን እስከ አስፓልት ድረስ ያባሩታል። ከበሽታው የተረፉ ሰሊናና ማርክ ጋር ይገጣጠማሉ። ሁለቱም በአልኮል የተሰራ ቦምብ ይወረውሩባቸውና በእሳት ያቃጥሏቸዋል። የቀሩትንም በትልልቅ ፍንዳታዎች ይገሏቸውና ጂምን ወደሚደበቁበት ቦታ ይወስዱታል። ጂም ሳይክል ነጂ ሲሆን አደጋ ደርሶበት ኮማ ውስጥ ገብቶ ነበር። ኮማ ውስጥ እያለ ሬንጅ የተባለው ቫይረስ ከቁጥጥር ውጭ ሆኖ በመላው ሀገሪቱ ተስፋፋ። ሰዎችም ወደ አውሬነት ተቀይረው ሀገሪቷ ወድሟል። ምንም አይነት ሬዲዮ፣ መብራት፣ መንግስት እንዲሁም ወታደሮች የሉ። የቀራቸውን ፍጆታ ጣፋጮችና ለስላሳ መጠጦች ናቸው። ሰሊናም በሽታው ዓለም አቀፍ እንደተስፋፋ ትገምታለች። ጂም ድንገት ቤተሰቦቹ ትዝ ብለውት መሄድ እንደሚፈልግ ይነግራቸዋል። ሰሊናና ማርክ ቢቃወሙም ለመሄድ ይስማማሉ። እንደ ሌሎቹ ቤትም የጂም ቤት ጸጥ ያለ ነበር። ወላጆቹም ሞተው አስክሬናቸውን ክፍላቸው ያገኘዋል። ራሳቸውን ያጠፉ ይመስላሉ። ደብዳቤም አስቀምጠውለት ነበር። ካነበበውም በኋላ ጂም እንባውን መቆጣጠር ያቅተዋል። ለጥንቃቄ ምሽቱን የጂም ቤት ውስጥ ለማሳለፍ ይወስናሉ። ስለ ቤተሰቦቹ በማሰቡ ጂም እንቅልፍ ይከለክለዋል። ሰሊናና ማርክ ሲተኙ ጂም እናቱ ያለችበትን ቪዲዮ ከፍቶ ማየት ይጀምራል። ድንገት ሁለት አውሬዎች ሰብረው ይገቡና ያጠቁታል። ሰሊናና ማርክም ወዲያው መጥተው ጂምን ያተርፉታል። ጂም ያለምንም ጉዳት ሲተርፍ፣ ማርክ ግን እየደማ ነበር። ተበክሎ ይሆናል ብላ በማሰቧ ሰሊና በፍጥነት ትመተውና በገጀራ ትገለዋለች። ሰሊናም በፍጥነት ወደ መደበቂያቸው እንዲሄዱ ትወስናለች። ጂም ግን ማርክ በመገደሉ ደንግጧል። ሰሊና ግን ቫይረሱ በደም እንደሚተላለፍ ትነግረዋለች። ቫይረሱ እንደያዛቸው ወዲያውኑ ወደ አውሬነት ይቀየሩ ነበር። እሱም በድንገት ቢበከል እንደምትገለው ታስጠነቅቀዋለች። ወደ መጠለያቸው እየሄዱ አንድ አፓርትመንት መስኮት ላይ የሚብለጨለጭ መብራት ያያሉ። ደረጃውን መውጣት ይጀምሩና በመንገዳቸው መሃል ግን ጂም ራሱን መታመም ይጀምራል። ሰሊና ማስታገሻና መጠጥ ትሰጠዋለች። ድንገት የተበከሉ ሰዎች ደረጃውን ሲወጡ ድምፅ ይሰማሉ። በፍርሃትም ሁለቱ ወደ ላይ እየሮጡ በፖሊስ መከላከያ እየተከለለ አንድ ሰውዬ ጋር ይቆማሉ። ሰውየውም ወደ ቤቱ ይጠቁማቸዋል። የተበከሉት እሱን ለማለፍ ቢሞክሩም ሊያስወግዳቸው ቻለ። ሰውየውም በቀጣይ እንኳን ደህና መጣችሁ ብሏቸው ራሱን ፍሬንክ ብሎ ያስተዋውቃቸዋል። ከታዳጊ ልጁ ሃና ጋር ነበር የሚኖሩ። ወይን ያቀርብላቸውና ውጭ ያለውን መብራት ያጠፈዋል። ሰሊናና ጂም የፍሬንክ ክፍል ውስጥ ይገቡና ከነሱ ጋር መቆየት እንዳለባቸው ድምፃቸውን ቀንሶ ይወያያሉ። ጂም ጥሩ ሰው እንደሆነ ቢያስብም ሰሊና ግን ከመንገዳቸው እንደሚያዘናጋቸው ትነግረዋለች። በቀጣዩ ቀን ፍሬንክና ጂም የቀራቸውን ውሃ ይመለከታሉ። የቀራቸው ውሃ በቂ አይመስልም፣ ለቀናትም አልዘነበም። ፍሬንክም አፓርትመንት ውስጥ ብዙ ሊቆዩ እንደማይችሉ ይነግረዋል። ፍሬንክ የተቀዳ የሬዲዮ ፕሮግራም ላይ ወታደሮች ማንቸስተር ከተማ ውስጥ የተረፉ ሰዎችን እየጠሩ እንደሆነ ለጂምና ለሰሊና ያሰማቸዋል። ፍሬንክም ወደ ማንቸስተር እንዲሄዱ ይናገራል። ሰሊና ትንሽ ታመነታና በስተ መጨረሻ ትስማማለች። ቡድኑም በፍሬንክ መኪና መጓዝ ይጀምራሉ። በመንገዳቸው ላይ አንድ ዋሻ ያጋጥማቸዋል። ጂም በጨለማ ዋሻው ማለፉን አልፈለገውም። ፍሬንክና ሰሊና ግን ያስማሙትና ወደ ዋሻው ይገባሉ። ዋሻው በመኪኖች ክምር ተዘግቷል። ፍሬንክ በላዩ ላይ ቢነዳበትም ጎማው ግን ይተነፍሳል። ጂም የፈራውም ይፈጠራል። የተበከሉት ሰዎች ወደ እነሱ ሲሮጡ ይሰማሉ። ፍሬንክና ሌሎቹም በፍጥነት ጎማውን ይቀይራሉ። አሪፍ ሰዓት ላይም ያመልጣሉ። የተወሰኑ ርቀት ከተጓዙ በኋላ ምግብ ለመሰብሰብ ይቆማሉ። ለጉዟቸውም ትልቅ ዕቃ ውስጥ ነዳጅ ይሞላሉ።
ቡድኑም አንድ መስክ ላይ አርፈው መመገብ ጀምራሉ። አውሬዎቹ ይመጣሉ ብለው በማሰብ ጂምና ሃና ነቅተው ሲጠብቁ ሰሊና ለጥጣው ነበር። ጂም ይቀሰቅሳትና እንዴት እንቅልፍ እንደወሰዳት ሲጠይቃት ኪኒን ትሰጠዋለች። ጂምና ሃና አንዳንድ ወስደው ይተኛሉ። ፍሬንክ ደግሞ አውሬዎቹ ከመጡ ብሎ ለመጠበቅ ሳይተኛ ይቀራል። በነጋታው ጉዟቸውን ይቀጥላሉ። ለሰዓታት ከነዱ በኋላ የተዘጋ መንገድ ላይ ይደርሳሉ። ከሩቅም ማንቸስተር ከተማ ውስጥ እሳት ሲነድ ያያሉ። የደረሱበትም ቦታ ሰው የሚባል ነገር አልነበረውም። ሰሊና ወደ ቤት እንሂድ ስትል ፍሬንክ ግን ተስፋ ለመቁረጥ አልተዘጋጀም። ወታደሮችን ትንሽ ከፈለገ በኋላ በስተመጨረሻ ተስፋ ይቆርጣል። መበሳጨትም ይጀምርና ሌሎቹ ላይ መጮህ ይጀምራል። አንድ አሞራ የተበከለ የወታደር አስክሬን ሲመገብ በማየቱ የበለጠ ይጨናነቃል። ፍሬንክ አሞራውን ለማባረር በሩን ይመታዋል። የተበከለው የወታደሩ ደም ጠብታ ግን አይኑ ላይ ያርፋል። እንደተበከለም እንዳዩ ፍሬንክ ለልጁ ከሱ እንድትርቅ ይነግራታል። ቫይረሱም ሰውነቱን መቀየር ይጀምራል። ሰሊና በፍጥነት ሃናን ስትይዛት ፍሬንክ በወታደሮች ተተኩሶ ይገደላል። ወታደሮቹ ሶስቱ የተረፉትን በመኪናቸው ወደ ተጠናከረ መኖሪያ ቤት ይወስዷቸዋል። በወታደሮቹ አዛዥ ሄነሪ ዌስት ሰላምታ ይሰጣቸዋል። ሶስቱም ሻወር ይወስዱና ንጹህ ልብሶች ይለብሳሉ። የፍሬንክ ሞት ግን ከሃናና ሰሊና ጭንቅላት አልወጣ ብሏል። ጂም ሰሊናን ያጽናናትና ሁለቱም የፍቅር ስሜት ይሰማቸው ጀመር። ጂም አዛዡን በሬዲዮ ስለተናገሩት የቫይረሱ መፍትሄ ጠይቀዋል። አዛዡም ያስበው ላይሆን እንደማይችል ይነግረዋል። ያሉበት ቤት በከፍተኛ ጠንካራ ግንብ ተከቧል። መሬቶቹ ላይ ደግሞ በተቆራረጡ ገመዶችና ፈንጂዎች ተሞልተዋል። ሙቅ ውሃ ለማግኘትም እንጨት ይጠቀማሉ። አዛዡም የተበከሉት ሰዎች በረሃብ እስኪሞቱ እንደሚጠብቅ ይነግረዋል። አንድ የተበከለም ወታደር በሰንሰለት ታስሮ እንዲመረመሩበት ተቀምጧል። ሁሉም ሰው ለራት ይሰበሰባል። ወታደሮቹ መስራት የቻሉትንም ይበላሉ። ከራት በኋላ አዛዡ ጂምን ለመጠጥ ይጠራዋል። አዛዡም ለወታደሮቹ ሴቶችን እንደሚሰጣቸው ቃል እንደገባላቸው ይነግረዋል። እነ ሰሊናንም ሊጠቀሙባቸው ይፈልጋል። በዚህም ጂም ከሃናና ሰሊና ጋር ለማምለጥ ይሞክራሉ። አንደኛው አዛዥ ሊረዳቸው ቢሞክርም ወታደሮቹ በቀላሉ ይዛቸው ጂምና የተባበራቸውን አዛዥ ይቆለፍባቸዋል። በቀጣዩ ቀን ሁለቱ ወታደሮች ጂምንና ተባባሪ አዛዡን ሊገሏቸው ይወስዷቸዋል። አንደኛው ወታደር ጆንስ አለቃውን ለመግደል ሲያመነታ ሌላኛው ወታደር ተኩሶ ይገሏል። ይህም ጆንስን ያናደውና ከወታደሩ ጋር መደባደብ ይጀምራሉ። ጂም ደግሞ ያመልጣቸዋል። ግንቡንም ያልፍና ማምለጥ ቻለ። ሰማይ ላይ የሚበር አውሮፕላን በማየቱ ተስፋው በድጋሚ ይመለሳል። በሌላ በኩል ሃናና ሰሊና ለወታደሮቹ ለመቅረብ እንዲዘጋጁ ይታዘዛሉ። ሰሊና ጊዜ እንዲሰጣት ወታደሮቹን ታሳምናለች። ድንገት አላርሙ መጮ ይጀምርና አዛዡ ጂም ማምለጡን እንዳወቀ ከአንድ ወታደሩ ጋር ሊያድኖ ይወጣል። ጂም በሩ ጋር ያለውን አንደኛውን ወታደር አድፍጦ ካየው በኋላ ይገለዋል። ጠመንጃውንም ይቀበልና ወደ ታገቱበት ይሄዳል። ዋና መግቢያው ጋም ጂም የተበከለውን ወታደር ይፈተዋል። የተበከለውም ወታደር ያሉትን ሲያጠቃ ሰሊናና ሃና ማምለጥ ቻሉ። ሰሊና ግን በሌላ ወታደር ትያዛለች። የወታደሩ ንክሻ ሌላ አውሬ ይፈጥራል። ሌሎች ወታደሮችም ማጥቃት ይጀምራሉ። ጂም አንድ ወታደርን ገሎ ሴቶቹን ሲፈልግ አዛዡ ይመጣል። ጂም በሚዘገንን ሁኔታ ሰሊናን ያገተውን ወታደር በፍርሃት እያየችው ይገለዋል። ተበክሎ ይሆናል በሚል ሰሊና ገጀራውን አውጥታ ልትገለው ብትሞክርም አልቻለችም። ገጀራውንም ጥላው በናፍቆት ይሳሳማሉ። ሃናም ታገኛቸውና ሶስቱም ወደ ፍሬንክ መኪና በፍጥነት ይሄዳሉ። አዛዡ ግን የተሳፋሪ ወንበር ጋር እየጠበቃቸው ነበር። ጂምንም ሆዱ ላይ ይመተዋል። በንዴትም ሃና ወደ ኋላ ትነዳና አዛዡን በተበከሉ ወታደሮች ታስበለዋለች። ወታደሩም አዛዡን ሲጎትተው ሃና ከሰሊናና ጂም ጋር በመኪናው ይሄዳል። ባዶ ወደ ሆነ ሆስፒታል የሚወስዱትና ሰሊና ልታድነው ትሞክራለች። ሌላ 28 ቀናትም ያልፋሉ። ጂም አንድ ጎጆ ቤት ውስጥ ከአደጋው ድኖ ይነቃል። በሌላ ክፍል ሰሊና ትልቅ ልብስ ስትሰፋ ያገኛታል። ድንገት ሃና እየጮኸች ትገባና እየመጣ ነው ብላ ትናገራለች። ሶስቱ ጨርቁን ይዙትና በፍጥነት ይበትኑታል። ስትሰፋ የነበረውም ትልቅዬ የእርዳታ ጥሪ ባነር ነበር። አንድ ጀት በአጠገባቸው ያልፍና የእርዳታ ጥሪያቸውን ያስተውላል። 28 ዴይስ ሌተር በአጭሩ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን።